ሰላም ጤና ይስጥልኝ በመላው አለም የምትገኙ የተወደዳቸው ሮሃ ቲቪ ተከታታዮች የዛሬ የመያዝ 28 2015 ዓ.ም. የምሽት ዜናዎቻችንን ይዘላችሁ ቀርበናል በዚህ የምሽት ዜናችንም የዓለም አቀፉ የጀግና ሴቶች ሽልማት አሸናፊ ለሆነችው ጋዜጠኛ ማዕዛ መሐመድ በትላንትና ሁለት በራስ ሆቴል ስለተዘጋጀው የምስጋና ፕሮግራም እንነግራችኋለን ከመስጊድ መፍረስ ጋር በተያዘ ለኦሮሚያ ክልላዊ መንግስት ስለደረሰው ማሳሰቢያም በዘገባችን አካተናል በአማራ ክልል በመከላከያና በፋኖ መካከል የተፈጠረው ግጭት በሰላማዊ ሁኔታ እንዲፈታ ስለመጠየቁም የያዝነው መረጃ አለ ከፍተኛ ቁጥር ያላቸው ስደተኞች ወደ ኢትዮጵያ እየገቡ መሆኑ ተሰምቷል የምታደምጡት ይሆናል ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችው እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል የሩሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷቸው ከናሉን ሰብስክራይብ ላይክና ሼር በማድረግ አሁኑ ቤተሰብ ይሁኑ የ2013 ዓ ም ዓለም አቀፍ የጀግና ሴቶች ሽልማት ላሸነፈችው ጋዜጠኛ ማዛ መሐመድ በአዲስ አበባ የምስጋና ዝግጅት ተደረገ የ2023 ዓለም አቀፍ የጀግና ሴቶች ሽልማት ወይም ኢንተርናሽናል ወመንስ ኦፍ አዋርድ አሸናፊ ለሆነችው ጋዜጠኛ እና የሰብአዊ መብት ተሟጋች መሐመድ በወዳጆች የተዘጋጀ የመስጋና መርሃ ግብር ትላንት ምሽት በራስ ሆቴል ተካሂዷል ማርቼት የተካሄደው ዓለም አቀፍ የጀግና ሴቶች ሽልማት ኢንተርናሽናል ወመንስ ኦፍ ካሬጃ አዋርድ በመላው ዓለም ከባድ አደጋዎችና ፈተናዎችን ተቋቁመው ለሰላምና ፍትህ ለሰብአዊ መብቶች የጾታ አኩልነት የሴቶች ተጠቃሚነት ልዩ ጥንካሬ እና ጥበብ ላሳዩ ሴቶች የሚበረከት ሽልማት ነው የዚህ ዓመት አሸናፊዋ ጋዜጠኛ ማዕዛ መሐመድ ኢንተርናሽናል ቪዚተር ሊደርሺፕ ፕሮግራም በተባለ መርሃ ግብር በተለያዩ የአሜሪካ ከተሞች በመዘዋወር ከሴቶች አደረጃጀቶችና አመራሮች ጋር ተወያይታ የልምድ ልውጥ አድርጋ ወደ ሀገሯ ኢትዮጵያ ተመልሳለች በትላንትናው ምሽት በራስ ሆቴል በተደረገው የጋዜጠኛ ማዕዛ መሐመድ የምስጋና ዝግጅት ላይ የኢትዮጵያ ሰብዊ መብት ተሟጋች ዳይሬክተር አቶ ያሬድ ኃይለማርያምን ጨምሮ የሙያ አጋሮቿና የተለያዩ ጥሪ የተደረገላቸው እንግዶች ተገኝተዋል የኢትዮጵያ ሰብዊ መብት ተሟጋች ዳይሬክተር አቶ ያሬደ ለማርያም በዝግጅቱ ላይ ንግግር አድርገዋል በንግግራቸውም የመንግስትን ፖሊሲ የሚነቅፍ ጋዜጠኛ አይወደድም ይታሰራል ይታፈናል ከሀገር ይሰደዳል ኢትዮጵያ ውስጥ ግፍን የሚጠየፍና የአየውን እውነት ባየበት መነጽር የሚናገር ጋዜጠኛ መሆኑ ዋጋ ስለሚያስከፍል ጥቂት ሰዎች ናቸው ያሉት ብለዋል ከነዛ ጥቂት ሰዎች ማዕቀፍ ውስጥም ጋዜጠኛ ማዛ መሐመድ ግንባር ቀደም ከሚጠቀሱት አንዷ ናት ሲሉ ገልጸዋል እኛ ከፍ አርገንሽ ቢሆን ኖሮ ሌላ ደግሞ ከፍ ታገኝ ነበረ አሁንም ክበሪልን እናመሰግናለን የስራ ባልደረቦችን በጠቅላላ ከልቤ አመሰግናለሁ እግዚአብሔር ይስጥልን በርቺ የዝግጅቱ ፈርጥ የነበረችው ጋዜጠኛ አዛም ለሙያ አጋሮቿ ና ለጓደኞች ምስጋና አቅርባ ስለ ሽልማቱ ንግግር አድርጋለች ዋል ወይ የሆኑ ሰዎች ይሸልሙኛል አልነበረም የሚሰራው እውነት ስነግራችሁ አይምሮ እንዳይጠይቀኝ ምን አድርግ ያለሁ ብዬ ለራሴ ስጠይቀው የምሰጠው መርስ ነው ይሄ ብሎ መድረኩን ለማሞቅ ወይም ንግግር ለማሳመር ምነግራችሁ ነገር አደለም ከዚህ ያሳስራል ስራ ያሳጣል ምናምን ያስተቻል ያሰድባል ፎቶችሁን ያዘቀዝቃል ብዙ ነገር ያስደርጋል እንጂ ያስመሰግናል ብላችሁ የምትሰሩት ስራ አይደለም። የሚያስመሰግነው ጥቂት ከረስን ከራሳችሁ አልፈው ለሚያስቡ ሰዎች ወይ ደግሞ የሚያስመሰግነው በራሳችሁ ረፍት በሚነሳችሁ ጭንቅላታችሁ ውስጥ እንጂ ሌላ ምስጋና ኤክስፔክት የሚደረግበት ስራ ስላልነበር ማለት ነው እግዚአብሔር ፈቅዶ ግን እዛ ትልቅ መድረክ ላይ ስገኝ የተሰማኝ ትልቁ ነገር ከኔ በላይ የቆምኩለት ኮዝ መሸለሙ ከኔ በላይ የምናገርላቸው የምጮህላቸው ሴቶች እነዛ መድረሻቸው ያልታወቀ ሴቶች እዛ መድረክ ላይ መጠራታቸው ስማቸው መነሳቱ የህይወት ታሪክ ይስጣት ወይም ባዮግራፊ ሲጻፍ አንዱ ያደረገችው ነገር ስለ እነዚህ ተማሪዎች ተብሎ በትክክል በሰቨንቲዝ ብለው ነው እነሱ እንደሚጠሯቸው እነሱን ሬኮግናይዝ ያደረገ ነገር ሲሆን ያ ሽልማት ይሆናል ማለት ነው ያ ትልቅ ነገር ይሆናል ማለት ነው በዝግጅቱ ላይ የጋዜጠኛዋ የሙያ አጋሮች ወዳጆች የተለያዩ ስጦታዎችን ለማዕዛ በርክተውላታል ከቀያቸው ተፈናቅለው በጋዜጠኛ ማዕዛ መሀመድ ድጋፍ በአስኮ ከሚኖሩ ስልሳ ወገኖች መካከልም በቦታው የተገኙ አንድናትና አባት ለጋዜጠኛ ማዕዛ ምስጋናና ምርቀታቸውን አቅርበዋል በዝግጅቱ ላይ ጋዜጠኛዋ የሰራቻቸውን ስራዎች በጥቂቱ የሚያስዳስት ዶክመንተሪ የቀረበ ሲሆን የተለያዩ የሥነ ጽሁፍ ስራዎችና ሙዚቃዎችም ቀርበዋል ተመልካቾቻችን ለጋዜጠኛ ማዕዛ መሀመድ ትላንት ምሽት የተደረገውን የምስጋና ዝግጅት በርሃ ቲቪ የዩቲዩብ ቻናላችን ላይ ታገኙታላቸው የፈረሱ መስጅዶች በሸገር ከተማ አስተዳደር ሙሉ ወጪ በፍጥነት እንዲገነቡና በይፋ ይቅርታ እንዲጠይቁ የፌዴራል መጅሊሱ አሳሰበ የኦሮሚያ እስልምና ጉዳዮች ምክር ቤት በሸገር ከተማ በተለያዩ ከተሞች ውስጥ መስጅዶችና መድረሳዎች እየፈረሱ እንደሚገኙ በተለያዩ ጊዜያት ከሸገር ከተማ አስተዳደር ጋር ደብዳቤ በመጻጻፍ በአካል በመገናኘት ውይይት ስናደርግ ብንቆይም ያሉትን ችግሮች አብረን እንፈታለን ከማለት ውጪ በተቃራኒው መስጅዶችና መድረሳዎች መፍረሳቸውን ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በደብዳቤ አሳውቋል በዚህ ጉዳይ ላይም ህጋዊ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ፕሬዚዳንት የተከበሩ ሼህ ሀጂ ኢብራሂም ቱፋ ጉዳዩ በተከሰተበት ወቅት ከሸገር ከተማ ከንቲባ ጋር በመነጋገር ችግሩን ለመፍታት ዝግጁነታቸውን በገለጹበት ሁኔታ ሁናቴው ይስተካከላል ተብሎ ሲጠበቅ በተቃራኒ በባሰ ሁኔታ መስጂድ በማፍረስ ተግባር ላይ መሰማራታቸው በእጅጉ አሳዝኖናል ሲል ጠቅላይ ምክር ቤቱ በደብዳቤው ገልጿል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም ይህን ተግባር በጽኑ የሚያወግ ሲሆን የመስጅዶቹን ክብር በሚያዋርድ ሁኔታ በመፍረሳቸው በእጅጉ ማዘኑን በመግለጽ አስቸኳይ የርምት እርምጃ እንዲወሰድም በጥብቅ አሳስቧል የኦሮሚያ ላይ መንግስትም የመስጊዶቹን ክብርና የህዝበ ሙስሊሙን ስሜት በሚነካ ከሆነ ላይ የተጀመረውን የማፍረስ ተግባር ባስ እንዲያስቁም እንዲሁም የፈረሱ መስጅዶች በሸገር ከተማ አስተዳደር ሙሉ ወጪ በፍጥነት እንዲሰሩ እንዲደረግና ህዝበ ሙስሊሙንና አስተዳደሩን በይፋ ይቅርታ እንዲጠይቅ እንዲሁም መመሪያ እንዲሰጥም ለክልሉ መንግስት አሳስቧል በአማራ ክልል በመንግስት ታጣቂዎችና እና በክልሉ ታጣቂዎች መካከል የተቀሰቀሰው ግጭት በሰላማዊ ውይይት ይፈታ ሲሉ አቶ ያሬድ ኃይለማርያም ጠየቁ የሰባዊ መብት ተሟጋች የሆኑት አቶ ያሬድ ኃይለማርያም በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ መንግስት ህግ የማስከበር ዘመቻ በሚል በአማራ ክልል የጀመረው ወታደራዊ እንቅስቃሴ ክልሉን ወደ ለየለት ቀውስ ውስጥ ከመክተትም ባለፈ የሀገሪቱን ሰላምና አንድነት የሚያናጋ ነው ብለዋል በተመሳሳይ ሁኔታ ከአመታት በፊት ከህወሀትና ከኦነግ ሸኒ ጋር በትግራይና በኦሮሚያ ክልሎች መንግስት ያደረጋቸው የህግ ማስከበር ዘመቻዎች ምንም ውጤት ሳያስገኙ ለሀገሪቱ የተረፋት በሚሊዮኖች የሚቆጠሩ ዜጎች መፈናቀል በመቶ ሺዎች መሞት የበርካታ ከተሞች ውድመትና ዘርፈ ብዙ ቀውሶች ናቸው ከዚህ ሁሉ ልቂትና ውድመት በኋላ ግን የትግራዩ ጦርነት በሰላም ድርድር ሲቋጭ ከኦነግ ሸኒ ጋር ያለው ግጭትም መጨረሻ ላይ ወደ ጠረጴዛ ውይይት አቅንቷል ሊዘገዩም የሚደገፉ እርምጃዎች ናቸው ብለዋል በአዲስ መልክ አማራ ክልል ላይ በመንግስት ታጣቂዎችና በክልሉ ታጣቂዎች መካከል የተጀመረው አስፈሪ ግጭት የሌሎች ሚሊዮኖችን ህይወት ሳይቀጥፍና የሀገር ሀብት ሳይጠፋ በፊት በሰላማዊ ውይይትና ድርድር እንዲፈታ መንግስትን መማጸንም ማሳሰብም ወዳለ ያለው ሲሉ የሰባዊ መብት ተሟጋቹ ገልጸዋል አንድ ሺህ በላይ ስደተኞች በየቀኑ ከሱዳን ወደ ኢትዮጵያ እየገቡ ነው ተባለ በሱዳኗ ዋና ከተማ ካርቱም በመንግስት መደበኛ ጦርና በፈጥኖ ደራሽ ልዩ ኃይሉ መካከል የተቀሰቀሰውን ግጭት ተከትሎ በየቀኑ ከአንድ ሺህ በላይ ስደተኞች ግጭቱን በመሸሽ ወደ ኢትዮጵያ እየገቡ እንደሚገኙ ዓለም አቀፎች ስደተኞች ድርጅት አስታውቋል ድርጅቱ እንደገለጸው ከሆነ ግጭቱ ከተቀሰቀሰ ከመያዝያ 72015 2015 ጀምሮ እስካሁን ድረስ ከ12 00 በላይ የተለያዩ ሀገራት ዜጎች በሱዳን በኢትዮጵያ አዋሳኝ የድንበር ከተማ መተማ በኩል ወደ ኢትዮጵያ ገብተዋል አሁን ላይም በየቀኑ ከአንድ ሺህ በላይ ስደተኞች በዚሁ በመተማ በኩል ወደ ኢትዮጵያ በመግባት ላይ እንደሚገኙ የገለጸው ድርጅቱ ስደተኞቹ ኢትዮጵያን ጨምሮ ከ በላይ የውጭ ሀገራት የተወጣጡ መሆናቸውን ገልጿል ከነዚህ መካከል የቱርክ የኤርትራ የሶማሊያ ና ኬንያ ዜጎች እንደሚገኙበት የተገለጸ ሲሆን እስካሁን ከገቡት ስደተኞች መካከልም አብዛኞቹ ኢትዮጵያውያን ዜጎች መሆናቸው ተመላክቷል በዚህም 39 በመቶ የሚሆኑት ኢትዮጵያውያን 17 በመቶ የሚሆኑት ሱዳናውያን እንዲሁም 13 በመቶ የሚሆኑት የቱርክ ዜጎች መሆናቸውን የተገለጸው ድርጅቱ ወደ ኢትዮጵያ ከተሰደዱት አጠቃላይ ዜጎች መካከል 20 በመቶ የሚሆኑ ህጻናት ህጻናት መሆናቸውን ጠቁሟል አለም አቀፉ የስደተኞች ድርጅት ከሱዳን ወደ ኢትዮጵያ የሚመጡ የተለያዩ ሀገር ዜጎች ወደ ሀገራቸው ከመመለሳቸው በፊት መጠለያን ጨምሮ አስፈላጊ እርዳታዎችን እያደረገላቸው እንደሚገኝ ያስታወቀ ሲሆን አብዛኞቹ ሀብትና ንብረታቸውን አጥተው በድንበሮች ላይ የሚያጋጥምን የመታፈን አድጋን አልፈው በብዙ ስቃይ ወደ ኢትዮጵያ እየገቡ እንደሚገኙም አስታውቋል እስካሁን በድርጅቱ እርዳታ ከተደረገላቸው መካከል ሁለት መቶ የሚጠጉ ኬናውያን ከሁለት መቶ በላይ ዩጋንዳውያን እና ከስምንት መቶ በላይ የሶማሊያ ዜጎች እንደሚገኙበትም በመግለጫው አመላክቷል በመተማ የሚገኘው የዓለም አቀፎች ስደተኞች ድርጅት የፍልሰት ማዕከል በኩል ለአደጋ ተጋላጭ የሆኑ ዜጎችን መርዳት መቀጠሉን ተገልጿል። በማዕከሉ በጣም አንገብጋቢ ከሆኑ ፍላጎቶች መካከል የውሃ፣ የምግብ፣ የንጽህና መጠበቂያ፣ የህክምና እርዳታና የመጓጓዣ ፍላጎቶች መሆናቸውን ገልጿል። በሱዳን በተፈጠረው ችግር ሳቢያ 61 አገሮች ዜጎቻቸውን በኢትዮጵያ በኩል እንዲያስወጡ መንግስት ድጋፍና ትብብር ማድረጉን የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አምባሳደር መለስ ዓለም ባሳለፍ ነው ሐሙስ በሰጡት ሳምንታዊ መግለጫ ማስታወቃቸው ይታወሳል። በዚህም እስካሁን ለ የበረራ አገልግሎት ቶች ፈቃድ መሰጠቱን የገለጹት ቃል አቀባዩ የተበበረም ዓለም አቀፍ የሰብአዊ ድጋፍ መርህን የተከተለና ኢትዮጵያ ከሌሎች ሀገራት ጋር ያላትን ግንኙነት ለማጎልበት የሚያግዝ መሆኑን ተናግረዋል በዓለም 258 ሚሊዮን የሚሆን ህዝብ ባለፈው ዓመት ብቻ በአስከፊ የምግብ እጥረት ውስጥ ማለፉ ተነገረ ባሳለፍነው የፈረንጆቹ ዓመት ከዓለም ህዝብ አንድ አራተኛ የሚሆነው በአስከፊ የምግብ እጥረት ውስጥ ማለፉን በተባበሩት መንግስታት ድርጅትና በአውሮፓ ህብረት በጋራ የተቋቋመው የዓለም አቀፍ የምግብ ቀውስ ሪፖርትና ና ድርጅቶች ጥምረት አስታውቋል በዚህም 258 ሚሊዮን የሚሆን ህዝብ ባለፈው ዓመት በአስከፊ የምግብ እጥረት መጋለጡን የገለጸው ተቋሙ ይህ ቁጥር ከዓለም ህዝብ ብዛት 3 በመ ይሸፍናል ብሏል ለዚህም እንደ ምክንያት የጠቀሰው የእርስ በርስ ግጭቶች የአየር ንብረት ለውጥና የኮቪድ ወረርሽኝ ሲሆን በ58 ሀገራት የሚገኙ ከ258 ሚሊዮን በላይ የሚሆኑ ሰዎች አስቸኳይ የምግብ እርዳታ ያስፈልጋቸዋል ነው የተባለው በተለይ በሰባት ሀገራት ማለትም በሶማሊያ ደቡብ ሱዳን የመን ቡርኪና ፋሶ ኒጄሪያ አፍጋኒስታን ሄቲ የተከሰተው የምግብ ቀውስ ከሁሉም የከፋ በመሆኑ ሰዎች በረሃብ ምክንያት መሞታቸው ተጠቅሷል እንዲሁም በአፍሪካ ቀንድ የተከሰተው አስከፊ ድርቅ በቀጠናው ከፍተኛ የምግብ ቀውስ እንዲፈጠር አድርጓል ተብሏል በተባበሩ መንግስታት የዓለም ምግብ ፕሮግራም ዋና ዳይሬክተር ሲንዲ ማኬን በምግብ ዋስትና ጡት የበርካታ ሰዎች ህይወት ማለፉን ጠቅሰው አሁንም አፋጣኝ እርዳታ ካላገኙ የበርካታ ሰዎች ህይወት አደጋ ውስጥ እንደሚገኝ ተናግረዋል ዳይሬክተሯ ችግሩ በተለይም ድሃ በሆኑ ሀገራት በእጅጉ አስከፊ የሆነ ደረጃ ላይ መድረሱን የገለጹ ሲሆን የከፋ የምግብ እጥረት ችግር ባለባቸው ሰባቱ ሀገራት አጣዳፊ የምግብ ዋስትና እንደሚያስፈልግም ጠቁመዋል የሩሃ ቲቪ ዜናዎች የተከታተሏቿቸውን ይመስሉ ነበር አብራችሁን ስለነበራችሁ ከልብ እናመሰግናለን ሰላም